نوراتو عندما كرماتو عندما نالاتو يي بس تلفزيون بتسبتو عتانو بي بس تلفزيون بتشا هولاتو متبطلاتو بيوتاتو عندما جوري فيتفكا كمتلبت بوتا هولو الهي ازي كمتاتو كونجو ساك للجي لجي متلالف ساك ترو تراني هلو ساك واغا نبرتي هون ساك سكاتو مكينة نوراتو البي يزورو عربا شمير بتكتات زيدك زي بسوات تنيو مكينة سوزوكي سويفت نمتلوت ناجم تكرم تسليلو عدس مكينة او حتى بمياريك انكو لالي هونش مكينة انيا ست اتشوال انانت نو ازي كامت اتشوالو تابعك وزيلا ممتات المياس فالقو مساك مچال بچانو والدسان بطرنا اببنا اتشو لمكينة شامو يميلوت سامان انتب يا متاك اتتاول تورنامن تو يقبال سامان انتب يا متادمو اسبيزي شمت اللتال بادو جمم مرسير نم እሺ አቶ ታየና ዘላለም ወደኔ ተመጣላችሁ ጥያቄውን ከማን እንደምንጀምር ነው ያለን በእጅ ብቻ ለመክፈት የሚያስቸግር ነገር ጥቀስ እሺ ዘላለም እሺ አቶ ታየ ማኪና ማኪና ኦኬ እሺ ዘላለም በር የውጭ በር የውጭ በር እሺ ኮምፒውተር ኮምፒውተር እሺ ባቢሎን የሚታሰር ባቢሎን የሚታሰር ነገር ባቢሎን ብራቮ ባቢሎን በእጅ ብቻ ለመክፈት የሚያስቸግር ነገር አንደኛው ለስላሳ ነው ለስላሳ ነው ሁለተኛው በእጅ ብቻ ለመክፈት የሚያስቸግር ነገር የታሰረ ገመድ ሶስተኛው ብሎን አራተኛው በእጅ ብቻ ለመክፈት የሚያስቸግር ነገር ቁልፍ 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 የወልደ ሰመድ ቤተሰቦች እንኳን ደህና መጣችሁ ጌታ እንኳን ቆያችሁ አቶ ዘላለም ከፍለፊት አለ እታለም ዘላለም ሁለት ዘላለም ነው ያለው አውቃችኋል እሺ ማሃሪ እስቲ ዘላለም እና ማናችሁ እስቲ ያ አምሳለቃ ወልደ ሰንበት ጫላ ልጆች ነን እሺ እኔ የእታለም ወልደ ሰንበት ባልኝ እሺ እታለም ወልደ ሰንበት የአምሳለቃ ወልደ ሰንበት ልጅ ናት እሺ ዘላለም አበራ እንዲሁ የአምሳለቃ ወልደ ሰንበት ልጅ ባለቤት ነው እሺ ማህሪሽ ማህሪ አምላክ የኔ ታናሽ ወንድም እንኳን ደህና መጣችሁ እሺ ዘላለም ምንድን ነው የምትሰራው ዘላለም እኔ በብረታ ብረት ኢንዱስትሪ ላይ ነው የምሰራው ማለት በረጅም ጊዜ በ ተቀጥሬም በመንግስት ቤትም ስራ ቆይቻለሁ አሁን የራሴን ስራ እየሰራሁ ነው ያለሁት ከፍታል የራስን ብራቮ ብራቮ አሁን ብረት ነገር ተወዷል ትንሽ አሁን እየቀነሰ መሰለኝ ታውቂቱ አሁን ትንሽ መቀነስ አለው ምን ምን ትሰራላችሁ እናንተ በር ነው መስኮት ነው በብረታ ብረት የሚሰራ የትኛውንም ስራ እንሰራለን ካዝና አዎ ካዝና ትንሽ ከበድ ይላል ማለት ያስጠይቃል አንዳንዴ አዎ ምንድነው እኔ በስራ አጋጣሚ ማቀው አለ ካዝና ጠግኑ ከዛ በኋላ ጣፋ ገንዘብ ለዛሬም ግዜ ፍርድ ቤት ተመላለስ ነበር ቁልፉን እሱ ነው የሚያቆጠው ታብሉ አይንን ጨፍነው ነው የምትወይደው ያያችሁ እዚ ላይ ታስረ ትዳር ሰንድሬት ነው ትዳሪው ቆንጆ ይስታለች ሶስት ልጆች አሉን አዋራራ የመብራት መቆራረጥስ እንዴት ነው ያው ቀጣጥለን እንሞክራለን እንጂ አስቸጋሪ አዎ ሰው ደሞ ያንን አይረዳም ቀጠሮ አዎ ለአመት ባል ነው ፈልገው በሩን ይላል አዎ ግን ብዙ ጊዜ እኔ በሰዓቱ ነው ማደርስ በሰዓት እሺ እንግዲህ ሰፈር ሰው ያቃል አዎ ደደምበኞች ያቃል ከየት አካባቢ ነው የመጣችሁ ካሽዋ ሜዳ ወረድ ብሎ ፊሊዶሮ የሚባል አካባቢ ነው ከልኳንዳ ከፍ ይላል በሸገር ሲቲ አስተዳደር ስር ያለ ቦታ አዎ እሺ አዲስ አበባ እንድታያችሁ እሺ 25 ሰከንድ አለ ዘሌ ተማሪዎች ያጠኑ እንቅልፋቸው ሲመጣ ለመንቀት ምን ያደርጋሉ ውሃ በእግራቸው ውሃ እግራቸው በዋይተር ይዘበዝፋ በምን ምክንያት ሱፍ ልታደርግ ትችላለህ በሰርግ ለጥሎሽ ምን ሊሰጥ ይችላል ከብት ምን በየጊዜው ሊቀያየር ይችላል አየር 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 ተማሪዎች ያጠኑ እንቅልፋቸው ሲመጣ ለመንቀት ምን ያደርጋሉ? እግራቸውን ውሃ ይዘፈዝፋሉ። እግር ይዘፈዝፋሉ። በምን ምክንያት ሱፍ ልታደርግ ትችላለህ? ለሰርግ
ለምርቃት ወይም ለሰርግ አራተኛ መልስ ነው ለጥሎሽ ምን ሊሰጥ ይችላል ከብት ከብት ወይም ገንዘብ ምን በየጊዜው ሊቀያየር ይችላል አየር አየር አንደኛው መልስ ነው እሺ ኢታሊያ ምን ዲነሽ እግዚአብሔር ይመስገን ምንድነው መሰሪው አንቺ ኢታሊያ የልጆች አስተማሪ ነኝ የልጆች አስተማሪ የትምህርት ቤት አይ በቤተ ክርስቲያን ውስጥ በቤተ ክርስቲያን ውስጥ ሃይማኖታዊ ትምህርት ማለት ነው እሺ ታለም በጣም ነው እናመሰግነው እሺ ተማሪዎች ያጠኑን ክልፋቸው ሲመጣ ለመንቀት ምን ያደርጋሉ ኮካ ይጠጣሉ በምን ምክንያት ሱፍ ልታደርግ ትችላለህ በስብሰባ ለጥሎሽ ምን ሊሰጥ ይችላል ወርቅ ምን በየጊዜው ሊቀያየር ይችላል ልብስ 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 ተማሪዎች ያጠኑን ክልፋቸው ሲመጣ ለመንቀት ምን ያደርጋሉ ኮካ ይጠጣሉ ይጸልያሉ ምት ይመስለኝ በአሪፍ ቴክኒክ የሚባላለን በመስሪያ ቤት ውስጥ አለቃ ሲመጣ ምትሸውድበት ቴክኒክ ይላል ቅልፍተኝ ተከሆነ ልክ አለቃ ከፍቶ ሲገባ አሜን ጌታ ሆይ ቶሎ ና ብለ አቤት አለቃ ይላል በምን ምክንያት ሱፍ ልታደርግ ትቻለሽ ለስብሰባ ለጥሎሽ ምን ሊሰጥ ይችላል ወርቅ ወርቅ አንደኛው መልስ ነው ምን በየጊዜው ሊቀያየር ይችላል ልብስ እሺ መጥፈር ይሄን ዘለ እግዚአብሔር ይመስገን ምንድነው የምትሰራው አንተ ካሜራማን ካሜራማን የምን አይነት ካሜራማን በግል ምናምን ነገር ፎቶግራፊ ሰራለሁ በተረፈ ደግሞ በተቀጥረ ካሜራማን ሰራለሁ በቸርች ውስጥ አገለግላለሁ በቸርች ውስጥ አዎ በቸርች ውስጥ አሪፍ ነው ፎቶግራፈር ፎቶግራፍ ታነሳለህ የካሜራ ቀዎች በጣም አሪፍ ሆነዋል ያ የሚተከለለው ኮዳክ ወጣ ከገበያ አልደረስኩበት አንተ አታውቀውም የሚገርም ነገር ቤተክርስቲያን ውስጥ ፎቶግራፍ ማንሳት እና ቪዲዮ መቅረጽና ውጪ ይለያያል ያ ይለያያል የቤተክርስቲያን ውስጥ ሰው አይንቀሸቀሽብህም አንዴ ሰርግ ላይ ነው አስቸጋሪ ሰርግ ምናምን ላይ በቃ እዚህ ጋር እንዲህ ብለህ አንተ እንዲህ ስትል የለም አይ ብዙ ያለፋል ፖዝ ምናምን ለመጠበቅ አይደለ እንዴ ነው ቡፌ ምናምን ምናምን የተለየ ቡፌ ገጥሞ ያውቃል ፎቶ ላይ አረ ገጥሞ ያውቃል በጣም ትልቅ እንዶም አልበቃ ምናምን ነገር ብሎ አራት ረድፍ ምናምን ነገር የሚሆንበት ጊዜ ይኖራል ከየት አምጥተው እስኪ አንተ ሳገብታል ዘለ አግብቻለሁ ያንድ ልጅ አባት ነኝ ስለዚህ ሰርጉ በሰልፊ ነው የተቀረጸው ራስ ነው አላምን እጅሽ ነው ደለ ደለ አኒ ኔጋ አይ አሪፍ ነው እንኳን ተማሪዎች ያጠኑን ክልፋቸው ሲመጣ ለመንቀት ምን ያደርጋሉ? አየር ይወስዳሉ። በምን ምክንያት ሱፍ ልታደርግ ትችላለህ? ለግብዣ። ለጥሎሽ ምን ሊሰጥ ይችላል? አልባሳት። ምን በየጊዜው ሊቀያየር ይችላል? ገበያ። ገበያ። ተማሪዎች ያጠኑን ክልፋቸው ሲመጣ ለመንቀት ምን ያደርጋሉ? አየር፣ ንፋስ። በምን ምክንያት ሱፍ ልታደርግ ትችላለህ? ለግብዣ። ለጥሎሽ ምን ሊሰጥ ይችላል? አልባሳት ልብስ ወይም ጫማ ልብስ ወይም ጫማ ምን በየጊዜው ሊቀያየር ይችላል ገበያ ኦኬ እሺ ማሪ እንዴ ነህ እግዚአብሔር ይመስገን እንደ ስም ትመራለህ እኔ አይደለሁም ምምሩ ማለት እንደ ስም ነው ያልኩት እሱማ እሱማ ፈጠረን እኮ ከመማርም አልፎ ፈጠረን እኮ ማሪ ምንድነው የምትሰራው? ሞተረኛ ነኝ። የቸርች ሞተረኛ ማለት ባላ የራስ ሞተር አለ? አዎ። ጎሽ ትዳርስ እንዴት ነው? አንድ ልጅ አለ። ብራቮ። አንድ ሞተር በሊትር ስንት ኪሎ ሜትር ይሄዳል? እንደየ ሞተሩ ሆኖ እስከ 40 እስከ 35 ይሄዳል። ያንተ ምንድነው ማርኩ? የኔ አፓች አርቲያር። ያንተ ስንት ይሄዳል? ያኔ 35 ይላል 35 ይጥሩ ነው እግዚአብሔር ይመስገን አሪፍ ነው አይደለ ትንሽ ደሞ የሆነ ሊያልቅ ሲል ቆም ብለ መጸለይ ነው ታታወርደኝ እዚህ አይዌ ላይ ቆም ብለ ማዲያ መግባት ማዲያ
ስንት ሊትር ነው የሚይዘው ሞተር አንዴ ሲፎርስ ይደረግ? ይላያል የኛ 15 ድረስ ይዘ ትልቅ ነው በጣም ትልቅ ነው። ዋናው ፓርት የጋዝ ነው ማለት ነው? አዎ ትልቁ የሆዱ የሚታየው ትልቁ ፓርት ነዳጅ ማጠራቀሚያ። ልቀናት ነበር ሞተርን አክብረናታል። እሺ 25 ሰከንድ አለ። ተማሪዎች ያጠኑ እንቅልፋቸው ሲመጣ ለመንቃት ምን ያደርጋሉ? ፊታቸውን ይታጠባሉ። በምን ምክንያት ሱፍ ልታደርግ ትችላለህ? ቢሮ ጉዳይ ሲኖር። ለጥሎሽ ምን ሊሰጥ ይችላል? ለጥሎሽ ጋቢ ምናምን። ጋቢ ምን በየጊዜው ሊቀያየር ይችላል? የገበያ ዋጋ። የገበያ ዋጋ። ተማሪዎች ያጠኑ እንቅልፋቸው ሲመጣ ለመንቃት ምን ያደርጋሉ? ፊታቸውን ይታጠባሉ። በምን ምክንያት ሱፍ ልታደርግ ትችላለህ? ቢሮ ቀጠሮ ሲኖር። ለኢንተርቪው። ለጥሎሽ ምን ሊሰጥ ይችላል? ጋቢ። ምን በየጊዜው ሊቀያየር ይችላል? የገበያ ዋጋ። እሺ መጥፋር። ተማሪዎች ያጠኑ እንቅልፋቸው ሲመጣ ለመንቃት ምን ያደርጋሉ? አንደኛው እግራቸውን ይዘፈዝፋሉ። 2 3 4 አልተመለሰም። ሁለተኛው ቡና ወይም ሻይ ይጠጣሉ። ሶስተኛው ቆሎ ይበላሉ። አራተኛው ሙዚቃ ይሰማሉ። ሮክ መሆን አለበት መቼም እንቅልፍ ማያስወስድ። በምን ምክንያት ሱፍ ልታደርግ ትችላለህ? አንደኛው ለኢንተርቪው ነው። 2 እና 3 አልተመለሰም። አራተኛው ለምርቃት ወይም ለሰርግ ነው። ሁለተኛው ሴት ስትቀጥር ነው። ሶስተኛው ለመዝናናት። ለጥሎሽ ምን ሊሰጥ ይችላል? አንደኛው ወርቅ፣ ሁለተኛው ልብስና ጫማ፣ ሶስተኛው ከብት ወይም ገንዘብ ነው። አራተኛው ለጥሎሽ ምን ይሰጣል? ሽቶ ነው። ምን በየጊዜው ሊቀያየር ይችላል? አንደኛው አየር ነው። 2 3 4 አልተመለሰም። እሺ ጸባይ። ምን በየጊዜው ሊቀያየር ይችላል? አንደኛው አየር፣ 2 እና 4 አልተመለሰም። ሁለተኛው መንገድ ነው። አራተኛው ምን በየጊዜው ሊቀያየር ይችላል? ሰው ነው። በየጊዜው የሚቀያየረው ሰው ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትዝነኛና በጣም ታዋቂ ስቃችሁ ሚል በየዙሩ 40 ሺህ በተከዝል ጊዜ በሰባተኛው መኪና የ2023/24 ሱዙኪ ስዊፍት ነው የምትነዱት። አዲስ መኪና። በአሁን ሰዓት መኪና ቢሮ ነው፣ መኝታ ቤት ነው፣ ሳሎን ነው፣ ተንቀሳቃሽ ንብረት ነው። የወልደ ሰንበት ቤተሰቦች ያመጡት ነጥብ እግዚአብሔር በሚያውቀው 58 ነጥብ አምጥተዋል። 58 ነጥብ አምጥተዋል። እንኳን ደህና መጣችሁ። እንኳን ሰላም ተበከና። የአበበ ቤተሰቦች ጋሽታዬ ይታዩኛል፣ ሳምራይት ሲሳይ ያሉ ኤፍሬም አለ። እንደምን አላችሁ? እግዚአብሔር ይመስገን። እሺ አቶ አበበ ማን ናቸው? አቶ አበበ የኔ አባት ናቸው። ታዬ አበበ። ታዬ አበበ። አበበ። አዎ ከባድ ስም ነው። ከባድ ስም ነው። እየታዬ አበበ። እየታዬ አበበ። እሺ ማን ማን ናቸው እነሱስ? እሺ ሳምራይት እህቴ ነች። ሲሳይ የእህቴ ልጅ ነው። ኤፍሬም ልጄ ነው። እንኳን ደህና መጣችሁ። እንኳን ሰላም ተበከለ። አቶ ታዬ ምንድን ነው የሚሰሩት? እኔ በግሌ ጉዳይ አስፈጻሚ ነኝ። ጉዳይ አስፈጻሚ? አጠቃላይ ጉዳይ ገዳይ? ጉዳይ ገዳይ ነኝ። ቆራጭ። ጉዳይ ቆራጭ። ጉዳይ ቆራጭ። ሰዎች እንዳይለፉ ማለት ነው? እንዳይለፉ። ውክልናም ይሰጡኛል። በውክልና መሰረት ማንኛውንም ጉዳይ አስፈጽማለሁ። በጣም ጥሩ ነው። በጣም ቀላል አይደለም። የሰው ጉዳይ ማሳጠር ቀላል ነገር አይደለም። እውነት ነው። ምን ያህል ጊዜ ሰራ በዚህ ጉዳይ? ከ2000 ጀምሮ 15 ዓመት 16 ዓመት። በጣም ጥሩ ነው። እሺ ምን ያጸድቃል ሲባል ትሰማለህ? ጥሩ ስራ። ሙሉ ምን ይባላል? ቤተሰብ። ሙሉ ቤተሰብ። ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለህ? ሲያስነጥስ። ምን በውሃ ይዘፈዘፋል? ጥራጥሬ። ጥራጥሬ። ትክክል። ምን ያጸድቃል ሲባል ትሰማላችሁ? መልካም ነገር ማድረግ። መልካም ስራ። ሙሉ ምን ይባላል? ሙሉ ቤተሰብ። ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለ? ሲያስነጥስ። ምን በውሃ ይዘፈዘፋል? ጥራጥሬ። ባቄላ።
ሳምራይት እንዴት ነሽ? እግዚአብሔር ይመስገን። ጎሽ እንኳን ደህና መጣሽ ሳምራይት። እንኳን ደህና ቆየሽ። ምንድን ነው የምትሰሪው ሳምራይት? እኔ በግል ነው የምሰራው፣ ሜካፕ ጥፍር ነው የምሰራለው። በእውነት የራስሽ ከፍተሽ ነው? አይ እየተንቀሳቀስኩ እንደዚህ ቤት ለቤት ቤት ለቤት። ኦ ስለዚህ ውሻ ትጠነቀቂያለሽ? አዎ በጣም። ቤት ለቤት ሲኬድ ብዙ ነው ነገሩ። እውነት ነው። አዎ አይ በጣም አሪፍ ነው። እንዴት ነው የጥፍር ስራ? ቆንጆ ነው። አድካሚ ነው አይደለ? አዎ ትንሽ ያደክማል ግን ቆንጆ ነው አይደለ? ሜካፕስ? ያ ሁሉም ያደክማል፣ ሁሉም ስራ አይደለ? ጥንቃቄ ይፈልጋል። በትክክል ለሚፈልጉት ነገር አድርገህ መስራት ያስፈልጋል። አሁን ሜካፕ በጣም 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 ታዋቂ ነገር ሆኗል። አዎ በጣም ጉዳት የሚያመጣውን ነገር ትነግሯችኋላችሁ ግን? አዎ እሱንም አብራችሁ ትነግራላችሁ። መጀመሪያ አለርጂክ የሚሆኑበት ነገር ካለ አስቀድመን ጠይቀን ከዛ በኋላ እንደነሱ ሁኔታ ነው የምንሰራው እንጂ ዝም ብለን አንሰራም። አይሰራም። ፊት ከተበላሸ ወይም ጥፍር ከተበላሸ በኋላ አስቸጋሪ ነው። እውነት። እሺ ትዳርስ? የሁለት መንታ ልጆች እናት ነኝ። መንታ? መንታ ልጅ ለመውለድ ሪሲፒው ምንድን ነው? ዘር። ዘር በቤተሰብ ካለ ይወለደ። በቤተሰብ አላችሁ እናንተ? አንቺ አለሽ መንታ? አያቴ ወልዳለች መንታ። በረካሁ። እሺ 25 ሰከንድ አለሽ። ምን ገጠመኛለሽ በጥፍር ስራ ላይ? ያው አንዳንዴ የመረጡትን ትሰራና ደስተኞች ላይሆኑ ይችላሉ። ማለት የሚያምርባቸውና እነሱ የሚፈልጉት አይገናኝም ብዙ ጊዜ። እኛ ግን ብዙ ጊዜ አስቀድመ ምክር የምንሰጠው ከእነሱ ጋር የሚሄደው ነገር ነው መስራትን የምንፈልገው። ሰው ግን ያው ቪዲዮ ላይ ምናምን ያይና ይሄን ነው የምፈልገው ይልሃል። ከዛ በኋላ ሲሰራን ከእሱ ፊት ጋር አይሄድም ወይም ከእሱ እንትን ጋር አይሄድም፣ ያኔ ይበሳጫሉ። ወንዶች ይሰራሉ? አይ እኔ ሴቶች ነው የምሰራው። ግን ይሰራሉ፣ አርቲስቶች ይሰሩ ይሆናል። በትክክል ለየው። አርቲስት ተዋናይ ነው? ያ አርቲስት ተወዛዋዥ ነው? ብዙ ጊዜ ተዋናዮች። ተዋናዮች? የምን ተዋናዮች? ኮሜዲ ከኔ ለማራቅ እኮ ነው። ተዋናዮች። ይሄ የሚሰራው ጥፍር እና የተፈጥሮ ጥፍር አቦጫጨሩ ላይ ልዩነት አለው? አዎ አለው። አለው አይደል? የትኛው ነው ጠንካራ? የተፈጥሮ ነው። የተፈጥሮ ነው። ያችኛ ለኮፍ እንደ ሮማንቲክ ነገር አንዳንዴ በጣም ረጅም ይሁንና እንዴት ነው ለመብላት ምናምን አይቸገሩም? ይቸገራሉ። እሱን አልመክርም እኔ። ማለት ኮንፊደንስ እንዲኖረ መካከለኛ ነገር ነው መሰራት ያለበት። ግን ብዙ ጊዜ ቢሮ ላይ የሚውሉ ሰዎች በሹካ ምናምን የሚጠቀሙ ይሰሩታል፣ ችግር የለውም። አንዳንዴ እኮ ሊፍትም ለመንካት ኮንትን ለመንካት ሲቸገሩ ታያለች። ጥንቃቄ ይፈልጋል። እንደዚህ ምናምን ተቸገሩ በምን እንትን ይበሉ እንደዚህ ቢሉ ሊሰብሩት ሆነ። ከዛ በኋላ አስብሻል። ከባድ ነው። 25 ሰከንድ አለሽ ሳምሪ። ምን ያጸድቃል ሲባል ትሰሚያለሽ? የተቸገሩ ወገኖችን መርዳት። ሙሉ ምን ይባላል? ሙሉ ቀን፣ ሙሉ ልብስ ወይ ሙሉ ልብስ ወይ ሙሉ ልብስ። ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለሽ? ሲናፈጥ። ምን በውሃ ይዘፈዘፋል? ልብስ። ልብስ። ምን ያጸድቃል ሲባል ትሰሚያለሽ? የተቸገሩ ወገኖችን መርዳት። ሙሉ ምን ይባላል? ሙሉ ልብስ። ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለሽ? ሲናፈጥ። ሲናፈጥ ነው። ምን በውሃ ይዘፈዘፋል? ልብስ። ልብስ። ሲሳይ እንዴት ነህ? እግዚአብሔር ይመስገን። ምንድን ነው የምትሰራው ሲሳይ? የባንክ ሰራተኛ። ከየት አካባቢ ነው የመጣችሁት ሲሳይ? አቃቂ ቃሊቲ። አቃቂ ቃሊቲ። ግሬደር ምናምን ሲያልፍ አይታችኋል? ሁሌ። ስራ እንዴት ነው? ስራ አሪፍ። የባንክ ስራ እንዴት ነው? ደስ ይላል። ያው ህዝብን ማገልገል ስለሆነ። አይ ጥሩ ነው። ትዳርስ? ትዳር አላገባ። አላገባ። ትዳር ወለድ የለውም ታውቃላ። ምን ያጸድቃል ሲባል ትሰማለህ? እምነት። ሙሉ ምን ይባላል? ሙሉ ቃ። ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለህ? ሲስል። ምን በውሃ ይዘፈዘፋል? ሰው። ሰው። ሰው በውሃ ይዘፈዘፋል። ምን ያጸድቃል ሲባል ትሰማለህ? እምነት። ጸሎት ነው። ጸሎት ነው። ሙሉ ምን ይባላል? ሙሉ እቃ። ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለህ? ሲስል። ሲያስል። ሲያስል። ምን በውሃ ይዘፈዘፋል? ሰው። ኤፍሬም እንዴት ነህ?
አማን ተማሪ ነህ? አዎ። ምንድነው የምትሆነው ወደፊት? ወደፊት አርክቴክት። አርክቴክት? አዎ። ለምን አርክቴክት ወደድክ? እኛ ሰፈር አዳዲስ ፎቆች መሰራት አለባቸው። እሺ 25 ሰከንድ አለ። የምትወደው ትምህርት ምንድነው? ኤፍሬም ማትስ። ማትስ? አይ አሪፍ። ምን ያጸድቃል ሲባል ትሰማለህ? ወደ ቤተ ክርስቲያን መሄድ። ሙሉ ምን ይባላል? ሰው ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለህ? ዳማከሴ። ዳማከሴ ምን በውሃ ይዘፈዘፋል? ሱፍ። ሱፍ? ሱፍ። ምን ያጸድቃል ሲባል ትሰማለህ? ወደ ቤተ ክርስቲያን መሄድ። ሙሉ ምን ይባላል? ሙሉ ሰው። ሰው። ሙሉ ሰው። ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለህ? ዳማከሴ። ምን በውሃ ይዘፈዘፋል? ሱፍ። መጥፎ አይደለም። ምን ያጸድቃል ሲባል ትሰማለህ? አንደኛው ጸሎት ነው። ሁለተኛው አልተመለሰም። ሶስተኛው መልካም ስራ ነው። አራተኛው አልተመለሰም። ምን ያጸድቃል ሲባል ትሰማላችሁ? ሁለተኛው አበባ ወይም አትክልት አጸደቀ ነው የሚባለው። ሰው ታካዩ ማለት ነው። ሶስተኛው መልካም ፍሬ፣ መልካም ስራ። አራተኛው ዳኛ። ሙሉ ምን ይባላል? አንደኛው ሙሉ ሰው ነው። ሁለተኛው ሙሉ መቤት። ሙሉ ምን ይባላል? ሶስተኛው ሙሉ አካል የሰው። አራተኛው ሙሉ ስም። ጉንፋን የያዘው ሰው በብዛት ምን ሲያደርግ ታያለህ? አንደኛው አልተመለሰም፣ ሁለት ሲያስል፣ አራተኛው ሲናፍጥ ነው። አንደኛው ጉንፋን የያዘው ሰው ምን ሲያደርግ ታያላችሁ? ቀሽር ሲጠጣ ነው። ሁለተኛው ሲያስል ነው። ሶስተኛው ጉንፋን የያዘው ሰው ተኝቶ ነው የምታዩት። አራተኛው ሲናፍጥ ነው። ምን በውሃ ይዘፈዘፋል? ባቄላ፣ ልብስ። ሶስትና አራት አልተመለሰም። ምን ይዘፈዘፋል በውሃ? ፊት። አራተኛው ምን ይዘፈዘፋል? እግር ነው። ይሄም የሰው ነው እንግዲህ። 50 ሰዎች። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣል። ዝነኛና በጣም ታዋቂ ስቃችሁ ሚሊዮን በየዙሩ 40 ሺህ ብር በተከዝል ጊዜ ያስ በሰባተኛው መኪና የ2023/24 ሱዙኪ ስዊፍት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን ነው፣ የቤተሰብ ጨዋታ ነው። የወልደ ሰንበት ቤተሰቦች ያመጡት ነጥብ 58 ነበረ። 58 ነጥብ አምጥተዋል። የአበበ ቤተሰቦች ደግሞ ያመጡት ነጥብ 56 ነው። 2.58 ከ56 ዛሬ ሲበልጥ አየሁ። እስከ ዛሬ እዚህ ቦታ በልጦ አያውቅም። ስለዚህ የጋሽታዬ ልጆቻቸውን ይዘው እህታቸውን ይዘው ወደ ማረፊያ ኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የወልደ ሰንበት ቤተሰቦች ነገሮችን በምልክት በመግለጽ 40 ሺህ ብር የሚያስገኙ ቦታ ላይ ደርሰዋል። 40 ሺህ ብር ለማግኘት ድምፅ ማውጣት አይቻልም። አንቺ ነሽ ማትችው፣ እነሱ ይሞክራሉ። እና እርግጠኛ ስትሆኚ ነፂ እንጀምር በይ። ነፂ እንጀምር። ረጋ ያለ ሰው ከዩት ሰው ረጋ ብሎ የሚያወራ ሰው መዝገበ ቃላት ነው። መዝገበ ቃላት ምን ደስ ነው? በዝግታ ቃላት ብዬ ነው ያለው። መዝገበ ቃላት በደንብ እያነበባችሁ። እሺ በዝግታ ቃላት ይሄ ዜብራ መስቀለኛ ብሬከር። እሺ
ይስታ ሆነቆንጅ ኮብልስቶን ዘይ አልተጋ ምን ትርጋ መንገድ ትርጋ ፒስታን ካብሎ ትርጋ መንገድ ነው ጫውቅመስ እሺ ቅምሻ ቅምሻ ብራቮ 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 ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። አደም መተኮስ ክላሽ አደን እሺ አደኝ አደኝ ማደን ማደን ብራቮ ማደን አንድ ቦታ ከሆነ እዛው ላይ ነው መጠጋት ያለባችሁ። ቤት ሚስት አለም እሺ አቀፍ አቀፍ አሁን አለም በዘለይ በብትስ እንዲህ ይዟታል። ቤተሰብ የቤተሰብ ጨዋታ መሽከርከር አይ ቡና ቡና ጠጥ በደንብ አመሙ በደንብ አ ቀላል ባህር እሺ ውቅያኖስ ማዕበል ቁሬ የታቆረ ውሃ ውሃ በጣም ሰፈፍ በጥንት ብለጥ ብትል እኮ ሰፈፍ ነው እኮ የዚህ ለማስወጥ እንዴ ቃሪቦም የለም ገመድ መታነቅ አይ እሺ ልብስ መስቀያ ልብሱን ሰቀልኩት እሺ ልስቀለው ያ ስራ ይሁን ልብስ ሰቀይ እሱ ብቻ ልብስ ሰቀይ ሰቀይ አሁን ሰቀይ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የወልደሰብ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 ነጥብ አምጥቷል። 180 40 ሺህ ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነጻነት ወርቅነህ እባላለሁ። ክፉ አይንካችሁ።